سلام سلام بيت ساب انديت ناتشو اكزابير مسكن بيت ام دناني زاري انجدي بيت ايك اتشو مسارات بأينا تشن الزوريا يه ميوت اون تقراتن النا اندقنا دقمو ابت اتن انديت هادرغان النكلاكل بلاتشو بالاتشو مسارات يانن يميرا دا يمياقز يه تريتمنتنو يجي اللاتشو يمت اوت يمازغاجو تريتمنت كا افوكادو نا كا كاروت جوس نو አቮካዶ በውስጡ ቫይታሚን ኬ አለው ይህ ቫይታሚን ኬ ደግሞ ለደም ዝውውር በጣም ይረዳል ደም በደም ከተዘዋወረ ደግሞ እዛ ቦታ ላይ ውጥር ብሎ የመታየት ሙልት የማለት እንደገና ደግሞ ለእብጠቱ ራሱ እንዲቀንስ ይረዳዋል ማለት ነው ይህ አቮካዶ የቆዳንም ከለር የማስተካከል አቅም አለው ቫይታሚን ኬ ስላለው ማለት ነው ሌላ ደግሞ የካሮቱ ጁስ በውስጡ ቤታ ካሮቲን የሚባል ንጥረ ነገር አለው ቫይታሚን ኤን በውስጡ ይዟል ይሄ ደግሞ በአይናችን ዙሪያ ያለውን ማንኛውም ይሄ መስመር ሊያወጣ ያለ መጨማደዶችን ሊጀምር እንደሱ አይነት ነገሮችን ይከላከልልናል ማለት ነው የካሮቱን ጁስ ራሱ ዝም ብለን بنጠጣው ለአይናችን በጣም ብዙ ጠቀሜታ አለውና ፕሊዝ ይሄንን ሀቢታችን ብናደርግ ጥሩ ነው ብዬ እላለሁኝ ሌላ ደግሞ ይሄንን ትሪትመንት በማደርግበት ጊዜ ከሁለቱ አንድ ማንኪያ የሾርባ ማንኪያ አቮካዶን አንድ የሻይ ማንኪያ ደግሞ ካሮቱን በማድረግ አንድ ላይ ውህዱን በማቀላቀል በአይናችን ዙሪያ በመቀባት በትጠቀሙት በጣም ቆንጆ ነው ከ15 እስከ 20 ደቂቃ ማቆየት ከዚያ በኋላ ከ20 ደቂቃ በኋላ ማጽዳት በሁለት አይነት መንገድ ነው እዚህ ጋር ስጠቀም ያያችሁት አንደኛው በብራሽ አፕላይ አድርጌ ነው የነበረው ከፈለጋችሁ እናንተ ኮተን ፓድ ላይም ቀብቼ እንዳደረኩት እንደዚያ ከሁለቱ በአንዱ መጠቀም ትችላላችሁ ማለት ነው ከዚያ ከ15 እስከ 20 ደቂቃ ካቆያችሁት በኋላ ማጽዳት ከአይናችሁ ውስጥ እንዳይገባ አይናችሁን በደንብ ግጥ ማድረጋችሁ መዝጋት አለባችሁ ከዚያ በኋላ ማጽዳት ነው ካጸዳችሁት በኋላ ደግሞ በኦይል ዙሪያውን የስኪናችሁን የፊታችሁን ዙሪያ በማድረግ በማሳጅ በማድረግ የአይናችሁን ዙሪያ ግን በአይን ክሬም ዙሪያውን ደግሞ ቀስ ብላችሁ ማሳጅ ማድረግ ማሳጅ ማድረግ ራሱ እብጠቱን እንዲቀንስ ያደርጋል እንደገና ደግሞ ብራይት እንዲሆን ያይጠቆረው ክፍል እንዲቀላ ያደርጋዋል ማለት ነው በዚህ መልኩ ይሄንን ትሪትመንት እንድትጠቀሙ ላለሁኝ በሳምንት 2 ቀን 3 ቀን ብታደርጉት ትችላላችሁ ካልቻላችሁ ግን በሳምንት አንድ ቀንም ቢሆን ተጠቀሙት እንግዲህ ይሄ ትሪትመንት ብዙ እንደምትደሰቱበት ሪዛልትም እንደምታዩበት አምናለሁ አሳውቁኝ አመሰግናለሁ ቴንክ ዩ